የሱስንዮስ የጀግናው በላይ ያጼ ቴዎድሮስ የምኒልክ ልጅ ያጼ ዮሐንስ የሹማምንቱ የወይዛዝርቱ የነ ገብርዬ የነ ጣይቱ ስንቱ ተነስቶ የቁጠራው ቤቱ የነ አሊሚራ የነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የነ ጦናሰር ባልቻባ ነውሶ ለወዳጁ ማር ለጠላው ኮሶ የነ ገረሱ የራስ ጉበና የነ አባመላ ተጋርሎስና በቃል ተነግሮ መቻል ቃልና ጠቀስ አረጌ ለፈው ደናብሮስ ቀለል የምሰው ቀለል የራቱ የኢትዮጵያ ልጅ በመሰረቱ በጀግንነቱ ደግሞም በእምነቱ በነጻነቱ በአንድነቱ በዋህነት ታማኝነቱ ነው የሚታወቀው ክብሩ ኩራቱ በለው ማተየ የትየለሌ ነው ታሪካችን የማይደበስስ ነው አሻራችን የጀግና ትውልድ ያይሳሰደን አደራ ጠብቅ አመድ እንዳትወል አመድ አመድ ነው ያው ማዳፈኛ የሳትን ሙያ መሸፋፈኛ እንደበለማት እንደ የንጉሥ አርቢ የላሊበላ የተቸራቸው የጥበብ መላ ጥበብ ሳንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ በለው ማተይ በላተይ እንዲያ ኢትዮጵያ ማለት የጀግና ሀገር ኢትዮጵያ ማለት የከያኔ ሀገር ኢትዮጵያ ማለት የጥበብ ሀገር ኢትዮጵያ ማለት የውበት ሀገር ኢትዮጵያ ማለት የቁንጅና ሀገር ኢትዮጵያ ማለት ኢትዮጵያ ማለት የኪዳን ሀገር እንደነበረች ታሪክና ሀገር ከየትነህ ወዴትነህ ከምነህ የማነህ አትበሉኝ እኔ ጥያቄው ያመኛል ኢትዮጵያዊ ሆኜ ብሞት ይሻለኛል